ወላጆች ሳስቡት ወይንም ሳቅዱህ ናልባትም ሳይፈልጉ በትርፍ ወይም በአጋጣሚ በመባል አይነት ተወልደ ይሆናል እንደሱ ከመጣ ለወላጆች አጋጣሚ ልትባል ትችላለህ ነገር ግን አጋጣሚነት ለወላጆች እንጂ ለእግዚአብሔር ሊሆን አይችልም እግዚአብሔር አውቆ እንጂ ተሳስቶ አይፈጥርህም ይሁን ሳይል ማንም ምንም መሆን አይችልም ሁሉ በርሱ ሆነ ከሆነ አንዳችም ያለርሱ አልሆነ ለእናንተ የማስባትን ሐሳብ አውቃለሁ ፍጻሜና ተስፋ ሰጣችኋለሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም ያለው ጌታ ለተሻለ ፍጻሜ ፈጥሯል የተወለድከው እንደ እግዚአብሔር ፍቃድ እቅድ ስለሆነ ለዚች ምድር ታስፈልጋታለህ ኃጢአተኛ እና በሰው ሚዛን የቀለልክ ብትሆን እንኳ እግዚአብሔር ይወድሃል እንዲያውም ሰው ሰውን ይንቃል እንጂ እግዚአብሔር ሰውን አይንቅም እሱ በየትኛውም የኑሮ ደረጃ ያለ ሰውን የእጁን ሥራ ስለሚያከብር ማንም እንዲጠፋ አይፈቅድም ለእርሱ ትርፍና የማይጠቅም የሚባል ሰው ሊኖር አይችልም ሰው ግን እግዚአብሔር የወደደውን መውደድ ያከበረውን ማክበር ስለተሳነው የሰው ጠላቱ ሰው ሆኖ በብዙ አጋጣሚ ይታያል ሰው ሞትህን ለመርጥልህና እንደማይፈልጉህ ለመግለጥ በአደባባይ ሰልፍ ቢወጣብህ እንኳን እግዚአብሔር ፈልጎ እንደፈጠረህ እስከ መጨረሻው ይፈልግሃል በኃጢአትህ የጠፋህና የሽሽት ሕይወት ብኖርህ እንኳ እግዚአብሔር ስላንተ የፍለጋ ሕይወት ይመርጣል እርሱ ሳይሰለች እስከ ሕይወትህ መጨረሻ ድረስ ደግሞ የልብህን በራፍ ያንኳኳል እርሱ ነፃነትን እንድሰጠህ ያከብርሃል ፍቃድህን እንደፈጠረ ይጠብቃል እንጂ እንደ ሌሎች እኔን ካልመረጥከኝ ብሎ በአንተ ላይ ጦርነት አያውጅም እርሱ ፍቅር ነውና በፍቅር ያምናልና መሐሪ ነውና የረሳኸውና በሕይወትህ ቦታ የነሳኸውም ቢሆን እንኳ ይቅር ይልሃል አላዋቂ ነህ ብሎ አልፎህ አይሄድም ፈጥሮሃልና ሁሌም ይፈልግሃል አንተ ለርሱ ውድ ነህ ግሩምና ድንቅ አድርጎ ስለፈጠረህ አምላክህን ለማመስገን ብዙ ምክንያት አለህና ወንድሜ እባክህን አመስጋኝ ሁን ስላዳመጣችሁን ከልብ አመሰግናለሁ ከወደዳችሁ ላይክ ሼር እንዲሁም ሰብስክራይብ አድርጉ ይህ መልእክት ለሁሉም ሰው ነው ለሚጠቅማቸው ጆሮ ላላቸው ይስሙ ጥያቄ ላላቸውም ደግሞ ራሳቸውን ይጠይቁ ስለምታዳምጡኝና የኤኤም ቲዩብ ቤተሰቦች ስለሆናችሁ ከልብ አመሰግናለሁ እግዚአብሔር ደግሞ ደጋግሞ ይባርካችሁ ከመጥፎም ይጠብቃችሁ ወደ መልካም መንገድ ሁሉ ይምራችሁ